የአውሮፓ የኔሽንስ ሊግ ጨዋታዎች ሲደረጉ ነበር። ከቅዳሜ ጀምሮ ቅዳሜ አርሜኒያ ከዩክሬን ያደረጉት ጨዋታ በአርሜኒያ ስቴዲየም የተደረገ ጨዋታ ነው። ይህንን ጨዋታ ሀገሪቱ ጦርነት ላይ ያለችበት ዩክሬን ብሔራዊ ቡድኗ ግን 5-0 በሆነ ውጤት አሸንፏል። ጥሩ ነው ለዩክሬናውያን። ግን በዚህ በኔሽንስ ሊግ ኤ ሳይሆን በኔሽንስ ሊግ በሁለተኛው ኔሽንስ ሊግ ቢ በሚባለው ነው የተገናኙት። ካላች ከብሔራዊ ቡድኖቹ ጥራት ደረጃ ወይም ከደረጃቸው አንጻር ዝቅተኛ ስለሆኑ በቢ ነው የሚገኙት። ዩክሬንና አርሜኒያ ተገናኝቶ አርሜኒያ 5-0 ዩክሬን 5-0 አርሜኒያን ያሸንፋለን። ዩክሬን ያው እዛው ቢ ላይ ትቆያለች። ከዚህ ምድብ ስኮትላንድ ናት ወደ ሊግ ኤ ወይንም ወደ ዋናው የኔሽንስ ሊግ ያደገችው ስኮትላንድ ሆናለች። ኖርዘርን አይርላንድ ከኮሶቮ ጋር ያደረጉትን ጨዋታ ሰሜን አይርላንድ 2-1 አሸንፋለች። ስሎቬኒያ ከኖርዌይ ያደረጉት ጨዋታን ስሎቬኒያ 2-1 ኖርዌይን አሸንፋለች። ስፖራር በ69ኛው ደቂቃ የቤንጃሚን ሴስኮ ለሌብዚሽ የፈረመው የአርቢ ሳልስበርግ ተጫዋች በጣም አስደናቂ ተጫዋች ነው። ለ19 ዓመቱ ነው። ለስሎቬኒያ ቅዳሜ በተደረገው ጨዋታ ሁለተኛውን ግብ አስቆጥሮ 2-1 ኖርዌይን ሲያሸንፉ ኤርሊንግ ብራውት ሃላንድ ብቸኛዋን የኖርዌይ ግብ አስቆጥረዋል። ኖርዌይ ወደ ዋናው ሊግ ያደገች ሌላውኛ ቡድን ሆናለች። ቆጵሮስ ከግሪክ ያደረጉት ጨዋታን ቆጵሮስ 1-0 አሸንፋለች። ቅዳሜ የተደረገው ጨዋታና የተጠበቀው ቼክ ሪፐብሊክ በሜዳዋ ፖርቹጋልን ያስተናገደችበት ጨዋታ ነው። በዚህ ጨዋታ ለዲያጎ ዳሎ 2 ግቦችን አስቆጥሯል። ለፖርቹጋል በ33ኛውና 52ኛው ደቂቃ ብሩኖ ፈርናንዴዝ እንደዚሁ በ45ኛው ደቂቃ ግብ አስቆጥሯል። ጂያጎ ጆታ ቀሪዋን ግብ ለፖርቹጋል አስቆጥሯል። በዚህ ጨዋታ ላይ ክርስቲያኖ ሮናልዶ በግብ ጠባቂው ጥፋት ደርሶለት ፊቱ አካባቢ የመደማት ጉዳት አጋጥሞት ነበር። ነገር ግን ከዛ በኋላ አገገሙ፣ ጨዋታውን መቀጠል ችሏል። ፖርቹጋል ያው ለኔሽንስ ሊግ ግማሽ ፍጻሜ ያለፈች ሌላኛው ሀገር ሆናለች። ቼክ ሪፐብሊክ ከዚህ ምድብ ወደ ታችኛው ወደ ሊግ ቢ የወረደች ሀገር ሆናለች። እስራኤል አልባንያን 2-1 አሸንፋለች። በሌሎች ጨዋታዎች ስኮትላንድ ያው ያለፈች ሀገር ናት፣ ሪፐብሊክ ኦፍ አየርላንድን 2-1 አሸንፋለች። ሰርቢያ 4-1 ስዊድንን ባሸነፈችበት ጨዋታ አሌክዛንደር ሚትሮቪች በዚህ በፉልሃም በጣም አስደናቂ ጊዜ እያሳለፈ ያለ ተጫዋች ነው። 3 ግቦችን አስቆጥረው ሀትሪክ ሰርቷል። በቅዳሜው ጨዋታ 4-1 ስዊድንን ሲያሸንፉ ሉኪች ሌላኛዋን ግብ ለሰርቢያ ያስቆጥሯል። ክላሰን ለስዊድን ብቸኛዋን ግብ ያስቆጠረ ተጫዋች ነው። ስፔን በሜዳዋ በስዊዘርላንድ 2-1 የተሸነፈችበት ጨዋታ አስደንጋጭ ነበር ለስፔን። ማኑኤል አካንጂ ብሬል ኢምቦሎ የሞናኮ ተጫዋች 2 ግቦችን ለስዊዘርላንድ አስቆጥሯል። ለአልባ ነው ለስፔን ብቸኛዋን ግብ ያስቆጠረው። ቅዳሜ የተደረጉ ጨዋታዎች እነዚህ ነበሩ። ትናንትናም የቀጠሉ ጨዋታዎች አሉ። ኦስትሪያ ከክሮሺያ ያደረጉትን ጨዋታ ክሮሺያ 3-1 በሆነ ውጤት ከሜዳ ውጭ ተጉዛ አውስትሪያን አሸንፋለች። ሉካ ሞድሪች ገና በስድስተኛው ደቂቃ ነበር መሪ ማድረግ የቻላቸውን ግብ ማስቆጠር የቻለው ለክሮሺያ። ከዛ በኋላ ክሪስቶፍ ባምጋርነር ለኦስትሪያ አስቆጥሯል። የሆፈንሃይም አማካይ ማርኮ ሌቪዥያ በ69ኛው ደቂቃ የቀድሞው የሊቨርፑል ተጫዋች ዲያን ሎቭረን አሁን 33 ዓመቱ ላይ ይገኛል 72ኛው ደቂቃ ላይ አስቆጥሮ ክሮሺያ 3-1 አሸንፋለች። ይህንን ተከትሎ ክሮሺያ ወደ ሊግ ወደ ፍጻሜው ያለፈች ሌላኛው ቡድን ሆናለች። ዴንማርክ ከፈረንሳይ ጋር ያደረጉት ጨዋታ በዴንማርክ 2-0 አሸናፊነት ተጠናቋል። የዲዲዬ ዴሾ ቡድን አሁን በጣም አሳሳቢ ደረጃ ላይ ይገኛል። ከዓለም ዋንጫ አስቀድሞ በጣም ጥራት ያለው ዓለም ላይ በጣም ጥራት ያለው ስኳድ የያዘ ብሔራዊ ቡድን ቢኖር የፈረንሳይ ብሔራዊ ቡድን ነው። ነገር ግን በዚህ በከፍተኛ ቀውስ አለ እየተባለ ነው በቡድኑ መካከል የሚገኙ አንዱ የክሊያን መባፔ እና ከፖግባ ጋር የተነሳው ጉዳይ ነው። ፖግባ በማንችስተር ዩናይትድ እያለ ከፔዤ ጋር ሲገናኙ መባፔ እግሩ እንዳይሰራ ይሄ ጨዋታ ላይ እግሩ እንዳይሰራ ወደ ምንድን ነው ይሄ አፍሪካ የሚጠቀሙበት እንደ አስማተኛ ወይንም እንደ አስደጋሚ ደጋሚ እንደሚባል አይነት ነገር ወደዛ ሄዶ እግሩ እንዳይሰራ ሽባህ እንዲሆን ከማንችስተር ዩናይትድ ጋር በነበራቸው ጨዋታ አሰርቶበታል መባፔ ላይ በሚል የተጫዋቹ ወንድም ማቲያስ ፖግባ አጋልጦ ነበር። እና ብዙ ጉዶችን ገና አጋልጣለሁ እያለ ነው ወንድሙ የሚገኘው ፖግባ። ይሄ ፖግባ ላይ ዝርፊያ ለመፈጸም ከተሰናዱ ወንጀለኞች ጋር ከሚሰሩት መካከል ወንድሙ ማቲያስ ፖግባ አለበት ይባላል። አንዱ ቤተሰቡን አይረዳም፣ በጣም ስግብግብ ነው በሚል ማቲያስ ፖግባ ቅሬታ እንደነበረው ይታወሳል። እና ብዙ ሚስጥሮች አሉኝ ስለ ፖግባ። በተደጋጋሚ ይሄ ጠንቋይ እንደሚባለው አይነት የተባለውን ሰውዬ ያገኛል እና እስከ 4 ሚሊዮን ዶላር የሚጠጋ ገንዘብ ከፍሎታል የሚል መረጃ አውጥቶ ነበረና
እንዶም ፖግባ በርግጥ ለዚህ ሰውዬ እንደሚባለው ጠንቆ አይደለም እኔ በጣም ሃይማኖቴን ማከብር ሙስሊም እንደሆነ ይታወቃልና ሃይማኖቴን ማከብር በሃይማኖቴ መመራ እንዲህ አይነት ድርጊት በእኔ በሃይማኖቴ በፍጹም አይፈቀድም እንደዚህ አይነት ተግባር ማልፈጸምኩም የሃይማኖት አባት እንጂ ስወንድም እንደሚለው ሌላ የባዳም ልኮ ጋር የተያዘ ጠንቋይ ምናምን አይደለም የሚል ንግግር ፖል ፖግባ አድርጎ ነበርና ግን 4 ሚሊዮን የሰጠውት እዚህ አፍሪካ ላይ እርዳታ ለማድረግ እንደዚህ ለበጎ አድራጎት ነው ሰጥቻለሁ አምኗል እና ለዛ ነው የሰጠውት የሚል አስቴት መስጠት ይታወሳልና ግን ከመባፔ ጋር በተያዘ መባፔ ላይ አሰርቶበታል የሚለው መረጃ በተጫዋቾቹ መካከል ይሄ በቤሬውሩ መካከለም መሻገርም እንደምንም አው ይፈጥራል በሚል በጣም ደንግጧል ተብሎ ሲነገርም ነበር መባፔ መረጃውን ከሰማ በኋላ ለአባቱም ጨመር ነው ቀርሞ ማቲያስ ፖግባ ተናግሯል የተባለው እና በጣም አነጋጋሪ ነበር መረጃ ነበርና በአንዱ ዲዴ ዴሾ ደግሞ ፖል ፖግባን አምኗለው ኮንደምየው ይልቅ እንደዚህ አይነት ነገር በፍጹም አያደርግም የሚል አስተያየት ዲዴሾ ሰጥቶ ነበር ነገር ግን እንደዚህ አይነት ዜናዎች የፈረንሳይ ብሔራዊ ቡድንን በጣም እየረበሹት ነው የሚል መረጃ እየወጣ ይገኛል በጣም ጥራት ያለው ስኳር ነው አሁን ለዓለም ዋንጫ የሚያደርጉ ዝግጅት ነውና እርግጥ ከኔሽንስ ሊግ ለከመወረር ተርፈዋል ነገር ግን እንዲህ አይነት ነገሮች ብሔራዊ ቡድን ውስጥ መኖራቸው ፖል ፖግባም አሁን ጉዳት ላይ ነው የሚገኘውና እንደምንም አድርገው ወደ ኳዛሩ የዓለም ዋንጫ ይዘውት ይሄዳሉ እየተባለ ነው በጣም ከሚወዱ ተጫዋቾች መካከል ዴሾ ከሚወዷቸው ተጫዋቾች ዋናው ፖል ፖግባ ነውና ለቡድኑ ለብሔራዊ ቡድኑ በጣም ወሳኝ ነው እርግጥ በብሔራዊ ቡድኑ አባላትም በጣም የሚወደድ ተጫዋች ነው እንደዚህ አይነት ነገሮች ግን ብሔራዊ ቡድኑን እንዳይረብሹት እየተሰጋ ነው ትላንትም በዴንማርክ 2 ለባዶ ፈረንሳይ ተሸንፋለች በሌላ ጨዋታ አንዶራ ከላቲቪያ አንዳቻ ተለያይቷል ሞልዶቫ ለሸስታይነን 2 ለባዶ አሸንፋለች አዘርባጃን ካዛኪስታንን 3 ለባዶ ማሸነፏ ተሰምቷል ስሎቫኪያ ከቤላሩስ አንዳቻ ተለያይቷል ፋሮ አይስላንድ ከቱርክ ያደረጉት ጨዋታ በጣም አስገራሚ ነበር ቱርክ ከሜዳው ጨ ተጉዛ በፋሮ አይስላንድ 2-1 ተሸንፋለች ሉክዘምበርግ ሉቲኒያን 1-0 አሸንፋለች ኔዘርላንድ ከቤልጂየም ያደረጉት ጨዋታ በጣም ተጠባቂ ነበር ከትላንትና ማታ ጨዋታዎች መካከል ይህንን ጨዋታ በቫንዳይክ ግብ ኔዘርላንድ 1-0 ቤልጂየምን አሸንፋለች ከምድብ ኤ ወይንም ከሊግ ኤ ከመጀመሪያው ምድብ አንድ ከሚባለው ክሮሺያ አልፋለች ኦስትሪያ ወርዳለች ፖርቱጋል ከኤ 2 ወደ ቀጣይ ዙር ስትልፍ ቼክ ሪፐብሊክ ወርዳለች ሃንጋሪ ከኤ 3 ወደ ቀጣይ ዙር አልፋለች እንግሊዝ ወርዳለች ኔዘርላንድ እንደዚሁ ከኤ 4 ወደ ቀጣይ ዙር ስትልፍ ዌልስ በፖላንድ መሸነፏን ተከትሎ ወደ ሊግ ወደ ታችኛው መውረዷ ተነግሯል እንግሊዝም ቀድማ መውረዷን ያረጋገጠች ቡድና ዛሬ ከጀርመን ጋር 3:45 ይጫወታሉ ጂብራልተር ከጆርጂያ ሃንጋሪ ከጣሊያን ሌላው 3:45 የሚጠበቅ ጨዋታ ነው ሞንቴኔግሮ ከፊንላንድ 3:45 ሰሜን መቄዶኒያ ከቡልጋሪያ ሮማኒያ ከቦስኒያ ሳን ማሪኖ ከኢስቶኒያ ዛሬ የሚደረጉ የኔሽንስ ሊግ ጨዋታዎች ናቸው ወደ አጣጥር ጉዳዮች እናምራ የጁቬንቱስ ኢንትራን ፍራንክፈርትና ኒስ በአውሮፓ እግር ኳስ ማህበር ቀጣ ተላልፎባቸዋል ተብሏል ምክንያቱ ደግሞ ረብሻ አስነስተታቸዋል የዘረኝነት መልእክቶች በደጋፊዎቻቹ ተላልፏል የሚል ነው ፍራንክፈርት በሻምፒየንስ ሊግ ማርሴን 1-0 ባሸነፉበት ጨዋታ ደጋፊዎቻቸው በስታድ ቬልድሮም የተጋጣሚን ሜዳ ንብረቶች ሰባብረዋል የናዚ ሰላምታ መልእክት አሳይተዋል እንደዚሁም የዘረኝነት ጥቃቶችም ነበሩ በሚል የአውሮፓ እግር ኳስ ማህበር በመርመራ አረጋግጦ በዚህ ምክንያት ክለቡ 15000 ዩሮ ተቀጥቷል ከዛውጭ በከፊል ያለ ደጋፊ ጫውታ ተብሏል ኢንትራንክፈርት በቀጣይ በአሁጉራይ ውድድር በሚያደርገው ጨዋታ ከሜዳውጭ በሚያደርገው አንድ ጨዋታ ደግሞ ቲኬት እንዳይሸጥ እንደዚሁ ክለቡ ተከልክሏል ከዛውጭ ደግሞ ያልተገቡ ርችቶችን በማቀጣጠል እና ረብሻ በመፍጠር በሚል ተጨማሪ 30000 ዩሮ በድምሩ 45000 ዩሮ የጀርመኑ ክለብ መቀጣቱ ተሰምቷል ኒስም በተመሳሳይ በዩሮፓ ኮንፈረንስ ሊግ ከኮሎኝና ፓርቲዛን ቤልግሬድ ጋር ባደረገው ጨዋታ ወደ ሜዳ ደጋፊዎቹ ቁሳቁስ ወርውሯል ያልተገባ ርችት ስታዲየም ውስጥ አቀጣጥለው ለማወክ ሞክሯል የዘረኝነት ጥቃቶችም ነበሩ በሚል በቀጣይ ኒስ የፈረንሳይ ክለብ ከቼኩ ስሎቫኮ ጋር ሲጫወት ጨዋታው በዝግ ይሆናል ተብሏል በሜዳው የሚያደርገው ጨዋታ ከዛውጭ በሜዳቸው ለዘረኝነት ቦታ የለንም የሚል ባነር እንዲያሳዩ ግዴታ ተጥሎባቸዋል ኒሶች ደጋፊዎቻቸው ረብሻ በመፍጠራቸው ምክንያት
ጁቬንቱስ ደግሞ በቻምፒየንስ ሊጉ ከፓርሳ ጀርመን ጋር ባደረገው ጨዋታ የደጋፊዎቹ የዘረኝነት መልእክት አስተላልፏል በሚል 15000 ዩሮ የቱሪኖ ክለብ ተቀጥቷል። 1000 የሚጠጉ ደጋፊዎች በቀጣይ ጨዋታዎች እንዳይኖሩ እንደዚሁ በአውሮፓ እግር ኳስ ማህበር ክለቡ ታግዷል። ለና ግማሽ ክፍሉ በጁቬንቱስ ቀጣይ በሚያደርገው ጨዋታ ዝግ ይሆናል የሚል መረጃ ወጥቷል። ካልቪን ፊሊፕስ የተከሻ ቀዶ ጥገና ያደርጋል በገጠመው ጉዳት ምክንያትና የእንግሊዝ በቀጣይ በዚህ ባለ ዋንጫ የመጀመሪያ ጨዋታውን ስታደርግ አይደርስም ወይም የመድረስ እድሉ በጣም አጠራጣሪ ነው የሚል መረጃ ወጥቷል። ጋሪ ሳውዝጌት የመጨረሻ ስብስባቸውን ሊያሳውቁ ከአንድ ወር ያነሰ ጊዜ ይቀራቸዋል። የሰሞኑን የኔሽንስ ሊግ ጨዋታዎች ላይም ሄንደርሰን በሱ ምትክ መጠራቱ ይታወቃልና የዓለም ዋንጫው ፊሊፕስ ሊያልፎ ይችላል እየተባለ ነው የሚገኘው። በተለይ በዩሮ 2020 ፍጻሜ ሲደርሱ እንዴት ወሳኝ ተጫዋች እንደነበረ ተመልክተናል። አማካይ ክፍል ላይ በሳውዝጌት በጣም የሚወደድም ተጫዋች ነውና ከሊድስ ወደ ማንቸስተር ሲቲ ከፈረመን በኋላ በቻምፒየንስ ሊግ 12 ደቂቃ ብቻ ነው የተጫወተው። ከባርሴሎና ጋር በነበረው የወዳጅነት ጨዋታ ነበር ትከሻው ላይ ጉዳት ያደረሰበት እና ተጫዋቹ ካለፈው ታሳስ ጀምሮ በሪስ ጭምር ያለ 6 የፕሪሚየር ሊግ ጨዋታ ብቻ ነው ያደረገው። ከ19 የፕሪሚየር ሊግ ጨዋታ በተለያየ ምክንያት ጉዳት አጋጥሞት ያመለጡት ጨዋታዎች በርካታ ናቸው እና ከቀዶ ጥገና አሁን አድርጎ ቢያገግም እንኳን ያካትቱ ተጫዋቹን ወደ ስብስባቸው ይጠሩታል ወይ የሚለው ጥያቄ የሚያስነሳ ነው። አንደኛ ገና ወደ ሙሉ ፊትነሱ ለመመለስ ወደ ሙሉ የአካል ብቃቱ ለመመለስ ጊዜ ፈጅበታል። ልምምድ አላደረገም፣ ጨዋታዎችን አላደረገም እና በዚህ ሁኔታ ሳውዝጌት ጠርተውት ለብሔራዊ ቡድኑ ያካትቱታል ወይ የሚለው በጣም የሚጠበቅ ይሆናል። የዝላታን ኢብራሂሞቪች አዲስ ፊልም እየሰራ እንደሆነ ይታወቃል እና በቀጣይ ጥር የካቲት ይፋ ይሆናል ተብሎ ይጠበቃል የሚል መረጃ ወጥቷል እና የፊልሙ ርዕስ አስትሬክስ እና ኦብሌክስ የሚል መጠሪያ ይኖራቸዋል። ያው የኮሜዲ ይዘት ያለው የአክሽን ፊልም ነው ተብሏል። ይሄ የቀድሞ የመካከለኛው ዘመን የሮማና የፈረንሳይ ግንኙነት ላይ ትኩረት ያደረገ ፊልም ነው እና ዝላታን ኢብራሂሞቪች ካይስ አንቲቫይረስ የተባለውን የሮማ ግላዲያተር የሚወክል ገጸ ባህሪ ተጫውቶ ወክሎ ይጫወታል ነው የተባለው ፊልሙ ላይ እና ያው ዝላታን በጣም ረጅም ግዙፍ ተጫዋች እንደሆነ ይታወቃል እና ይሄ ቀድሞም ለፊልም ወይ ለአክተርነት አይነት የሚሆን ካራክተር ያለው ተጫዋች ነው እና ሜዳ ላይም ባህሪያቱ በተደጋጋሚ የሚሰጣቸው አስተያየት እንደዚህ አወዛጋቢ ናቸው እና በጣም ኮስታራ ተጫዋች እንደሆነ ይታወቃል እና እንደዚህ ለፊልም ገጸ ባህሪ የሚሆን አይነት ተክለ ቁመና ወይንም ሰውነት አለው እና የመጀመሪያ ፊልሙን የካቲት ላይ ይወጣል። ከዚህ ቀደም ብሎ ከአመት በፊት ፖስት አድርጎት ነበረ። ፖስተሩን የግላዲያተር ልብስ ለብሶ የሚያሳይ ፖስት አድርጎ ነበር ዝላታን ራሱ። ፊልሙ እስከ 60 ሚሊዮን ዶላር ይወጣበት በጣም ውድ ፊልም ነው ተብሏል እና በፈረንሳይኛ ላይ በፈረንሳይ ዘይቤ ያለው ፊልም ነው። ነገር ግን የሮማ የመካከለኛው ዘመን ታሪክ ላይ ትኩረት አድርጎ የተሰራ ፊልም ነው ተብሏል። ካይስ አንቲቫይረስ የተባለውን ገጸ ባህሪ ነው የሚወክለው ዝላታን። በቀጣይ የካቲት ይወጣል ተብሏል። አሁን ጉዳት ላይ እንዳለ ይታወቃል። የሴሪያ ጨዋታዎችን እያደረገ አይገኝም ጉዳት ላይ በመሆኑ ምክንያት። ከጉዳቱ አገግመው በቀጣይ ሲዝን ነው የሚመለሰው የሚል መረጃ ወጥቷል። ነገር ግን በዚህ በፊልሙ ሊመለስ ይችላል ዝላታን ኢብራሂሞቪች። ሌሎች ጉዳዮችን ስናነሳ ኳታር ከዚህ ከዓለም ዋንጫ አስተናጋጅ እንደሆነች ይታወቃል። ከወራት በኋላ ይደረጋልና ከዚህ ከዓለም ዋንጫ ጋር ተያይዞ በኳታር በግንባታ ላይ የነበሩ ከ2800 በላይ የሌላ ሀገር ዜጎች ሰራተኞች ሞቷል የሚል ሪፖርት ሰሞኑን በብዙሃን መገናኛዎች ወጥቷል። እንደውም የሰብአዊ መብት ተሟጋቾች ግን ቁጥሩን እስከ 15000 ያደርሱታል። ዘጋርዲያን እንደውም ከአመት በፊት 6750 በግንባታ ላይ ነበሩ። በስታዲየም ግንባታ ሊሆን ይችላል ብቻ ከዓለም ዋንጫ ጋር ተያይዞ ተገነበው መሰረተ ልማቶች ሲሳተፉ የነበሩ የሌላ ሀገር ዜጎች 6750 የሚጠጉ ሞቷል የሚል ሪፖርት አውጥተው በጣም ኳታር ላይ የሰብአዊ መብት ድርጅቶች ቅሬታ ሲያነሱ እና መንግስታቸው ላይ ከዚህ በፊትም እኮ የዚህ የኳታር ጋር ተያይዞ ብዙ የሰብአዊ መብት ጥሰት፣ ደሞዝ አለመክፈል፣ ሰራተኞችን ማባረር፣ ማንገላታት እንዲሁም ደግሞ አሁን እንደገለጽከውም ደግሞ በአላስፈላጊ ነገሮች ደግሞ ህይወታቸው እንዲያልፍ ሲደረግ እንደቆየ በተለያዩ ጊዜ ክስ ሲመሰረትበት ነበር። ይሄ ደግሞ ሌላ መረጃ ነው። አዎ፣ በጣም በዚህ በሰብአዊ መብት ሰራተኞች ደህንነት አይጠብቁም ከሚባሉ ሀገራት ስሙ ይነሳል በተደጋጋሚ በብዙ መገናኛዎችና ከዚህ ከዓለም ዋንጫው ጋር ዝግጅት ጋር ግን በተያዘው እንደዚህ ያለ
ሪፖርት ላንተና ግን ዴይሊ ሜል 2800 ዴይሊ ሜል እንኳን ያሰራው ሪፖርት ነው ይሄኛው በኳታር የዓለም ዋንጫ አዘጋጅ ኮሚቴ ሐሳል ታዋዲ ግን የሰጡት አስተያየት አነጋጋሪ ሆናል። በሌሎች የግንባታ ስራዎች የሞቱ ሰዎች ይኖሩ ይሆናል በሌሎች ማለት ነው ግን ከዓለም ዋንጫ ጋር በተገናኘ 3 ሰዎች ብቻ ናቸው የሞቱት በጣም የተጋነነ ቁጥር ብዙአን መገናኛዎች እየተጠቀሙ ነው የሚል መረጃ ሰጥቷልና እንዶም የሰማይ መብት እንደ ሂዩማን ራይትስ ዎች ያሉት እኮ ባለፉት 10 አመታት ብቻ 15000 ከዓለም ዋንጫ ጋር ተያይዞ ብቻ 15000 ሰዎች ሞቷል ነው የተባለው በዚህ በኳታር ባለው ከፍተኛ ሙቀት የተነሳ በዚህ ባየር ምክንያት የሞቱ ሰዎችን ቁጥራቸው በጣም ብዙ ነው ይባላል ለዜጎቿ ያዚህ ከሙቀት ካየር ጋር ተያይዞ ደንነት በጣም ታደርጋለች ዘመናዊ ቴክኖሎጂዎችን በመጠቀም ስታዲየሞችም እንኳን ዘመናዊ የማቀዝቀዣ እንዲኖራቸው የተሰሩ ስታዲየሞች አሉ በኳታር ለውድድሩ ከ200 ቢሊዮን ፓውንድ እንዳወጣሽ ነው የተነገረው ኳታር ለዚህ የዓለም ዋንጫ ዝግጅትና እነዚህ ደንነቶች ለሀገር ዜጎች ተታደርገ ግን ለሌላ ሀገር ዜጎች በጣም ሰብአዊ መብት ትጥሳለች ይባላል ከዛ ጋር ተያይዞ እንደዚህ አይነት የተጋነኑ ሪፖርቶች እየወጡ ነው በሚል የኳታር መንግስት ቢያስተባብልም ዴይሊ ሜል ግን ባወጣው ሪፖርት ብቻ ከ2800 በላይ ሰዎች በዓለም ዋንጫው ጋር በተያያዘ ዝግጅት ሞቷል የሚል ሪፖርት ወጥቷል ለኳታር በጣም አስደንጋጭ ሪፖርት ነው አንድ መረጃ ያየው ነበር የላቲን አሜሪካ ተጫዋቾች በተለየ መልኩ የዓለም ላይ የእግር ኳስ ተሰጥኦ እንዳላቸው ይታወቃል በጣም በቴክኒካልም ላቅ ያሉ በተፈጥሮ በእግር ኳስ የተሰጡ ናቸው ይባላል የላቲን አሜሪካ ተጫዋቾች በተለይ በብራዚል የአርጀንቲና ተጫዋቾችና ከ2000 እንደ አውሮፓና አቆጣጠር ጀምሮ በአውሮፓ ተጫውቶ በጣም ቶፕ ግብ አስቆጣሪዎችን ያያዩ ነበር አንድ መረጃ ላይና አምስተኛ ላይ ጎንዛሌ ሂጉዌን ተቀምጧል የቀድሞው የሪያል ማድሪድ ተጫዋች ከሪቨር ፕሌት ከመጣ በኋላ በአጠቃላይ በአውሮፓ ባደረጋቸው በተለያዩ ሊጎች ወደ 237 ግቦችን አስቆጥሮ አምስተኛ ደረጃ ላይ ያለ ተጫዋች ነው አሁን በአሜሪካ ኢንተር ሚያሚ እንደሚገኝ ይታወቃልና በሪያል ማድሪድ ነው በርከት ያሉ ግቦችን ያስቆጠረው ከዛ ውጭ በቼልሲ በናፖሊ በጁቬንቱስ መጫወቱ በሚላንም የውሰት ጊዜ ነበረው የዩሮፓ ሊግ ሻምፒዮን ሆኗል ከቼልሲ ጋር እንደሚታወሰው ላሊጋ በርከት ያሉ የላሊጋ ዋንጫዎችን ከሪያል ማድሪድ ጋር አሳክቷል ቻምፒየንስ ሊግ ፍጻሜ ከጁቬንቱስ ጋር ቢደርስም ግን አላሳካም የሻምፒየንስ ሊግ ዋንጫ በ20 አመቱ ነበር የመጣው ለ13 አመታት በአውሮፓ ቆይቶ 237 ግቦችን በማስቆጠር አምስተኛው ከፍተኛ ግብ ያስቆጠረ የላቲን አሜሪካ ተጫዋች ነው ሌላው ሊዩስ ሁዋሬዝ ነው 245 ግብ በማስቆጠር አራተኛ ነው ያው በሱም በአያክስ መጥቶ ነበር የአውሮፓ እግር ኳስ ህይወቱን የጀመረው በሊቨርፑል እንደዚህ በባርሴሎና በርከት ያሉ ግቦችን አስቆጥሯል ወደ ስፔን ከሄደ በኋላ ከባርሴሎና ውጭ ለአትሌቲኮ ማድሪድም ተጫውቶ ቡድኑን ሻምፒዮን አድርጎታል እና እሱ 245 ግቦችን በማስቆጠር አራተኛ ነው ሰርጂዮ አጉዌሮ ሌላኛው ተጫዋች ነው 259 ግብ በማስቆጠር ሶስተኛው ተጫዋች ነው እሱም ወደ አውሮፓ የመጣው 2006 ነበር ወደ አትሌቲኮ ማድሪድ ከኢንዲፔንደንቴ በ40 ከዛ በ40 ሚሊዮን ዩሮ ወደ ማንቸስተር ሲቲ ተዛወረ ሁለተኛው ውድ ዝውውር ነበር በወቅቱ ወደ ማንቸስተር ሲቲ ሲያመራ እና በዛ ሰዓት የሚታወስበት በሲቲ ቆይታው የፕሪሚየር ሊግ ጎል አለቻረል ኪፒአር ላይ 2013 ላይ ሲያስቆጥሩ ብዙዎች የሚያስታውሱት በዛች ጎል እንደሆነ ይታወቃል ግን በጣም ስኬታማ የነበረበት ክለብ ነው ማንቸስተር ሲቲ 259 ግብ በማስቆጠር በአውሮፓ ሌላው ሶስተኛው የላቲን አሜሪካ ተጫዋች ነው ኤዲሰን ካቫኒ 262 ግቦችን አስቆጥሯል በጣም ጫራሽ የሚባል አጥቂ እንደሆነ ይታወቃል እና 2007 ፓሌርሞን በመቀላቀል ነበር የአውሮፓ እግር ኳስ ህይወቱን የጀመረው ከዛ በናፖሊ ለመቀበት ነበር ኮፓ ኢታሊያ ጨመረ አሸንፏል በፒጂ ደግሞ ወደ ፒጂ አምርቶ ብዙ የተነገረለት ተጫዋች ነው በፒጂ 6 የሊግ ዋንጫዎችን በፒጂ አሳክቷልና ኤደሰን ካቫኒ ሁለተኛው የላቲን አሜሪካ ከፍተኛ ግብ አስቆጣሪ ሲሆን ያው የሚጠበቀው ሊዮኔል ሜሲ ነው አንደኛ ደረጃ ላይ የሚገኘው 484 ግቦችን አስቆጥሯል በባርሴሎና ብቻ 474 ግቦችን ያስቆጠረ ተጫዋች ነው 2000 ላይ ነበር ወደ ላሚሲያ መጥቶ ባርሴሎና የተቀላቀለው ነገር ግን የኢንተርናሽናል የእግር ኳስ ካሪየሩን 2004 ላይ ነበር የጀመረውና በአጠቃላይ 484 ግብ በማስቆጠር ሊዮኔል ሜሲ ነው የሚመረው ስለዚህ በአለም በዚህ በላቲን አሜሪካ ባሉ ሀገራት መካከል
እነዚህ ተጫዋቾች ከአንድ እስከ አምስት ያለውን ደረጃ ይዟል። ጎንዛሌ ሄጎን አምስተኛ ሲቀመጥ፣ ሊዮኔል ሜሲ አንደኛ ደረጃ ላይ ተቀምጧል። አንድ የዝውውር ጉዳይ እናንሳ። ፒትሶ ሞሴማኔ የቀድሞ የማሜሎዲ ሰንዳውንስ የግብፁ አልኸሊ አሰልጣኝ እንደሆኑ ይታወቃል እና አሁን ወደ ሳዑዲ አምርተው በሳዑዲ ሁለተኛ ዲቪዚዮን የሚጫወተውን አልአህሊ የተባለውን ቡድን ይዟል እና የደቡብ አፍሪካ ብሔራዊ ቡድን አሰልጣኝ ይሆናሉ ተብሎ በጣም ሲጠበቅ ነበር እና በጣም አልተጠበቀም ነበር። ወደ ሳዑዲ ሁለተኛ ዲቪዚዮን ከእንግሊዙ በርንማውዝ ጋርም ስማቸው ሲነሳ ነበር እና የመጀመሪያ አፍሪካዊ አሰልጣኝ ከአፍሪካ ተዘዋውረው ይሆናሉ የሚል መረጃን በስፋት ሲወጣ ነበር። ነገር ግን ሳይጠበቅ ፒትሶ ሞሲማኔ ወደ ሳዑዲው ክለብ አልአህሊ ሁለተኛ ዲቪዚዮን አምርቷል። የአፍሪካ ቻምፒየንስ ሊግን ከአልአህሊ ጋርም አሸንፈዋል፣ ከማሜሎዲ ሰንዳውንስ ጋርም አሸንፈዋል እና አፍሪካ አሁን አሉኝ ከምትላቸው ስኬታማ አሰልጣኞች መካከል አንዱ ፒትሶ ሞሲማኔ እንደሆኑ ይታወቃል እና ነገር ግን በዚህ ወደ አልአህሊ ማምራታቸው ያልተጠበቀ ነበር የሚል መረጃ ወጥቷል እና ባፋና ባፋኖቹን ያሰልጥናሉ በሚል ነበር በስፋት መረጃው ሲወጣ ነበር። ለማንኛውም እሳቸውም ወደ ሳዑዲ ማምራታቸው ተነግሯል። ስለነ ራሽፎርድ፣ ማርሻል፣ ግሪንውድ አዲስ ነገሮች አሉ ወይ የሚል ሙሉጌታ ከደብረ ብርሃን አስተያየት አድርሶናል። ያው እነ ራሽፎርድ በዚህ በብሔራዊ ቡድን እንዳልተካተተ ይታወቃል። ስለ ግሪንውድ መልካም በጎ ነገሮች እየተሰሙ ይገኛሉ። ያኔ ከፍቅረኛው ጋር በተነሳ ጸብ እግር ኳስ ኬረሩ እንዴት እንዳበላሸበት እናስታውሳለንና አሁን ግን በጎ ነገሮች እየተሰሙ ነው የሚገኙት። ስለ አርሰናል ምን አዲስ ነገር አለ? የኔሽንስ ሊግ ጨዋታዎች እየተደረጉ ነው የሚገኙት። አርሰናል የፕሪሚየር ሊጉ መሪ ሆኖ ነው ሊጉ የተቋረጠው። ስለዚህ በቀጣይ ሳምንት ደግሞ ከቶተናም ጋር የሰሜን ለንደን ደርቢ ጨዋታ ይደረጋል እና የማይክል አርቴታ ቡድን ለዛ ጨዋታ ከፍተኛ ዝግጅት እያደረገ ይመስላል። ስለ ሌላም ጥያቄ ስለ አርሰናል የጠየቀን አድማጭ አለ። ስለ ዩናይትድ ምን አዲስ ነገር አለ የሚል አስተያየት ሀብቴ ነኝ የሚል አርማጭ አድርሶናል። ያው ስለ ማንቸስተር ዩናይትድ ሰሞኑን ሃሪ ማጌር በብሔራዊ ቡድን ሆነው የሰጧቸው አስተያየቶች ናቸው እና ሃሪ ማጌር በተለይ በማንቸስተር ዩናይትድ አንዱ ጫና ካደረጉበት ነገሮች መካከል 80 ሚሊዮን ፓውንድ ወጥቶበት ከሌስተር መምጣቱ፣ ከዛ ውጭ ደግሞ የቡድኑ አንበር ጭምር መደረጉ ብዙ እንዲጠበቅበት አድርጓል እና ደግሞ የብራንደን ዊሊያምስ የቡድን አጋሩ የግራ መስመር ወጣት ተጫዋች ራሽፎርድን የሚከላከል አስተያየት መስጠቱ ሰሞኑን እናስታውሳለን። ሻምፒዮን ሆኗል ቅዱስ ጊዮርጊስ። ትላንትና ከመቻል ጋር ነበር ጨዋታውን ያከናወነው 1-0 መቻልን በማሸነፍ ቅዱስ ጊዮርጊስ የአዲስ አበባ ከተማ ዋንጫ አሸናፊ ሆኗል። ሀብቶም ገብረ እግዚአብሔር በትላንትናው ጨዋታ ለቅዱስ ጊዮርጊስ ግብ ያስቆጠረ ተጫዋች ነው። በውድድሩም 4 ግቦችን በማስቆጠር ከፍተኛ ግብ አስቆጣሪ ሆኗል ሀብቶም ገብረ እግዚአብሔር ከቅዱስ ጊዮርጊስ። እንደዚሁ በደረጃ ጨዋታ ትላንትና ኢትዮጵያ ቡና ከለገጣፎ ለተገናኝተው ነበር። ይህንን ጨዋታ ኢትዮጵያ ቡና በአብዱል ሀፊዝ ቶፊክ ግብ 1-0 በማሸነፍ 3ኛ ደረጃን ይዞ አጠናቋል። ውድድሩ እንደጠቀስኩት በርካታ ታዳጊ ተጫዋቾች የታዩበት ነው። ቅዱስ ጊዮርጊስ ደግሞ ሙሉ ቡድኑ ሙሉ ስብስቡ በወጣት ተጫዋቾች የተዋቀረ ሆኖ ተመልክተነዋል እና በቀጣይ በዋናው ቡድን መጫወት የሚችሉ በርካታ ተጫዋቾችን ቅዱስ ጊዮርጊስ አሳይቶናል። ኢትዮጵያ ቡናም ዘንድሮ ያስፈረማቸውን ወጣት ተጫዋቾችን ለምሳሌ ከክልል ክለቦች ሻምፒዮና ያስፈረሙት እንደ አንተና ያለ ጥሩ አጥቂ እሱን ተመልክተናል እና ቡድኑን ለማዋቀር ሲጠቀምበት ነበር አሰልጣኝ ተመስገን ዳና። በርካታ የኢትዮጵያ ቡና ተጫዋቾች እንደዚሁ ለብሔራዊ ቡድን ከ23 ዓመት ብሔራዊ ቡድን ተመርጦ መሄዳቸው ይታወሳል። አዳዲስ ከፈረሙት መካከል እነ ብሩክ በየነ፣ መስፍን ታፈሰ የመሳሰሉት ተጫዋቾች ለብሔራዊ ቡድን ግልጋሎት ሲሰጡ በቡድኑ አልነበሩም እነ ኃይሌ ሚካኤል አደፍርስም ጭምር እና ኢትዮጵያ ቡና ያስፈረማቸው ወጣት ተጫዋቾች እንደዚሁም አዳዲሶቹን ከቀድሞ ከነበረው ስኳድ ጋር ለማጣመር ነው ጥረት ያደረገው እና በኢትዮጵያ ቡና በኩልም ጥሩ ቡድን ተመልክተናል። እንደዚሁ ወጣት ግብ ጠባቂ እስራኤልን ሲጠቀሙ ነበር ኢትዮጵያ ቡናዎች በአዲስ አበባ ከተማ ዋንጫ ውድድር እና ለበርካቶች እንደ አቋም መፈተሻ ጨዋታ ልትወስደውም ትችላለህ። ከዛ ውጭ ግን በዋናነት ወጣት ተጫዋቾቻቸውን የተመለከቱበት ውድድር ነበር የአዲስ አበባ ከተማ ዋንጫ ሆኖ የተጠናቀቀው። ቅዱስ ጊዮርጊስ በዚህ ውድድር ሻምፒዮን ሆኗል ግን
በዚህኛው ውድድር ለቅዱስ ጊዮርጊስ የቤት ስራ ነው የሚሆነው። በርካታ በዋናው ቡድን መጫወት የሚችሉ ተጫዋቾችን አይተናልና በቀጣይ በጊዜ ሂደት ከአንድ ዓመት ባልበለጠ ጊዜ ውስጥ ዋናው ቡድን ያሳድጋቸዋል ተብሎ የሚጠበቁ ተጫዋቾችን ተመልክተናል። ጥሩ ክህሎት ያላቸውን ለወጣት ብሔራዊ ቡድንም ተስፋ ሰጪ የሆኑ ተጫዋቾችን በዚህ በአዲስ አበባ ከተማ ዋንጫ አይተናል። ውድድሩ በአበበ ቢቂላ ሲደረግ ነበር፣ በስኬት ተጠናቋል ብሎ ማንሳት ይቻላል። ኢትዮጵያ ቡና እንደተጠቀስኩት በደረጃ ጨዋታ አሸንፎ ሶስተኛ ደረጃ ሆኖ አጠናቋል። መቻል ሁለተኛ ሆቷል። ትላንትና ምንም እንኳን ቢሸነፍም በሌላ ጨዋታ እንደዚሁ አንድ ጨዋታ ትላንትና በወዳጅነት ጨዋታ ተደርጓል። ፋሲል ከተማ ከሞደርን ጋዳፊ በወዳጅነት ጨዋታ ተገናኝተው ነበር። ሞደርን ጋዳፊ በዚህ በአማራ ባንክ ጣና ዋንጫ ሲሳተፍ የነበረ ቡድን ነው። የዩጋንዳ ቡድን እንደሆነ ይታወሳል። ፋሲል ደግሞ 55ኛ ዓመቱን እያከበረ ይገኛል። ከተመሰረተ ትላንትና 55ኛ ዓመቱ ነበር። ያንን ምክንያት በማድረግ ነው ይህንን የዩጋንዳ ቡድን ጋብዞ የወዳጅነት ጨዋታ ያደረገው እና በትላንትናው የወዳጅነት ጨዋታ 1-0 ተሸንፏል። በሞደርን ጋዳፊ እንደምናስታውሰው በዚህ በጣና ዋንጫም ጥሩ ፉክክር ሲያደርግ የነበረ ቡድን እንደሆነ እናስታውሳለን። የትላንትናውን ጨዋታ ፋሲልን አሸንፏል። ዛሬ የኢትዮጵያ ብሔራዊ ቡድን ከሱዳን ጋር ቀን 10 ሰዓት ላይ የወዳጅነት ጨዋታ ያደርጋል። የመጀመሪያው ጨዋታ አድርገው 1-1 እንደተጠናቀቀ ይታወሳል። ቀድሞ በሽመልስ በቀለ ዋሊያዎቹ መምራት ቢችሉም በኋላ ላይ ሱዳኖች አስቆጥሮ 1-1 ጨዋታው ተጠናቆ ነበር። ዛሬ ሁለተኛ ጨዋታቸውን ያከናውናሉ። በፊፋም ካላንደር የተያዘለት ጨዋታ ትክክለኛ ጨዋታ የዛሬው ጨዋታ ነው። ዛሬ 10 ሰዓት ላይ የሚደረግ ጨዋታ ነው። ኢትዮጵያ ከሱዳን ጋር የሚያደርጉ ጨዋታዎች